ሁለተኛው ክፍል እንመለሳለን። የእግዚአብሔር ስም የተባረከ ይሁን። እንግዲህ ወገኖቼ ሆይ መጽሐፍ ሲናገር በኤርምያስ 17:10 ላይ በኤርምያስ ምዕራፍ 17:10 ላይ የሚናገረው 14 ላይ የሚናገረው አቤቱ ፈውሰኝ እኔም እፈወሳለሁ አድነኝ እድንማለሁ አንተ ምነኝ ነህ ምስጋናዬ ነህ። ወገኖቼ ሆይ ሰው ሲፈወስ ሰው ወገኖቼ ሆይ ሲድን ያን ጊዜ ምስጋና ለእግዚአብሔር ያቀርባል። ተፈውሷልና ድኗልና ምስጋናውን ለእግዚአብሔር ያቀርባል። እውነተኛ ቁርባን፣ እውነተኛ አምልኮ፣ እውነተኛ ምስጋና እግዚአብሔር ይቀበላል። ጌታ ይመስገን። ስለዚህ በሽታ ላለው ሰው መድኃኒት መጠቀም ምን ግዴታው ነው? ካልሆነ ግን በበሽታው ምን ይሆናል? ይጠቃል ወይም ይሞታል። ሰው በሽተኛ ከሆነ ይጠቃል፣ ይጎዳል። ስለዚህ ነው የሰው ልጅ ማንኛውም እግዚአብሔር ይህን የኃጢአትን በሽታ ሊፈውሰውና ሊያድነው ልጁን እግዚአብሔር ልኳል። ጌታ ይመስገን። ነቢዩ ኢሳያስ እንደዚህ ብሎ ይናገራል። እንደተናገረው ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም ይላል። ቁስል እበጥ የሚመግልም ነው። አልፈረጠም፣ አልተጠገነም፣ በዘይትም አልለዘበም ብሎ ኢሳያስ ምዕራፍ 1 ቁጥር 6 ላይ ይናገራል። የሰው ልጅ ከአናቱ ጀምሮ እስከ እግሩ ድረስ በእባጭ ተመቷል፣ በበሽታ ተመቷል። ስለዚህ ፈውስ የለውም፣ እነሆ ለውጥ የለውም፣ አልተፈወሰም ብሎ ኢሳያስ ይናገራል። እንዴት ሰው እንደተጎሳቆለ እንመለከታለን። ሰው ከእግዚአብሔር ሐሳብ ሲወጣ፣ ሰው በኃጢአት ውስጥ ባህር ሲገባ፣ ሰይጣን በየዕለቱ የሚያደርገው በሱ ላይ አታክ እያደረገ አይምሮን ይጎዳዋል፣ ህይወቱን ይጎዳዋል፣ ትውልዱን ይጎዳዋል። ወገኖቼ ወይ ዛሬ ለዚህ ለተጠቃ ሰው ነፃ አውጪ አንድ አለ። ጌታ ኢየሱስ ክርስቶስ ይባላል። ሰው በኃጢአቱ ምክንያት ይህ ሁሉ በሽታ ካለበት እግዚአብሔር እንዲሁ የመፈወሻው መድኃኒት እግዚአብሔር ምን አድርጓል? አዘጋጅተዋል። ጌታ ይመስገን። እሱን እንመለከታለን። መጽሐፍ ቅዱሳችን ስንመለከት በተለይ በሉቃስ መጽሐፍ ላይ ሃሌሉያ፣ ሉቃስ ምዕራፍ 2 ቁጥር 8 ላይ የሚናገረው እንደዚህ ነበረ። ስለዚህ የፈውስ ጌታ ቀደም ብሎ እግዚአብሔር በመላእክቱ እንዳበሰረው በቃሉ እናያለን። መጽሐፍ ቅዱሳችን እንደዚህ ብሏል። አንደኛ የእግዚአብሔር የፈውስ መንገድ ሃሌሉያ ማን ነው? ክርስቶስ ነው። ጌታ ኢየሱስ ክርስቶስ የመጣው አንደኛ እግዚአብሔር የሰው ልጅ መፈወሻ መንገድ አዘጋጀ። የነፍስ መዳኛ፣ የመንፈስ መዳኛ፣ የስጋ መዳኛ አንድ ጌታ ብቻ፣ አንድ በጌታ ወገኖቼ ወይ ዶክተር ራሳችሁን ካመማችሁ የሚነግራችሁ ፓናዶል ወይም ደግሞ የራስ መድኃኒት ነው እንጂ የቁርጠት መድኃኒት አይሰጣችሁ። ያ ከሰጣችሁ ጤና የሌለው ዶክተር ነው። ለሆድ ቁርጠት ራስ ህመም አይሰጥም በፍጹም። ለኦፕሬሽን ስራ ጭንቅላት ኦፕሬሽን አይደረግም። ይሄ ጤና የሌለው ዶክተር ይባላል። ጤና ያለው ዶክተር ለታመማችሁበት ብቻ ነው የሚያዝላችሁ፣ ለዛ ለታመማችሁበት ብቻ። እሱ መድኃኒቱን ሲያዝ ያን ጊዜ ሰውየው በእምነት ያንን ሲወስድ ይፈወሳል። ስጋዊ ፈውስ ማለት ነው። እንዲሁ ለነፍሳችን፣ ለመንፈሳችን፣ ለስጋችን ከምድርም በታች ሌላ መድኃኒት የለም። ሌላ መድኃኒት አለ ካላችሁ ትደክማላችሁ። እንዲሁ ሳትፈወሱ ትሞታላችሁ። ከሞታችሁ በኋላ ሲኦል ነው የምትወርዱት። ግን እነግራችኋለሁ ከሲኦል ማምለጫ፣ በዚህ ምድር ላይ መኖሪያ፣ መፈወሻ፣ ወደ ሰማይ መውጫ አንድ ጌታ ነው የምነግራችሁ። እርሱም የእግዚአብሔር ልጅ ኢየሱስ ነው። መጽሐፍ ነው የሚነግረው። መላእክት የተናገሩትን ነው የምናገር። መላእክቶች የተናገሩትን ስሙ። እግዚአብሔር ቃል እንደዚህ ይላል። እንደዚህ አለ፣ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበና የጌታ ክብር በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ ይላል። ይገርም ነው። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ይነግራቸዋል። እርሱም አትፍሩ፣ እርሱም ዛሬ በዳዊት ከተማ መድኃኒት የሆነ እርሱ ክርስቶስ ተወለላቸው፣ ደስ ይበላችሁ። ሃሌሉያ። በሌሊት እኮ ነው መጥቶ ለእረኞች እየነገራቸው ለሕዝብ ሁሉ ምን የሚሆን መድኃኒት? የምን መድኃኒት? የኃጢአት መድኃኒት፣ የሞት መድኃኒት፣ የበሽታ መድኃኒት፣ የነፍስ መድኃኒት፣ የመንፈስ መድኃኒት፣ የስጋ መድኃኒት፣ የሰው ልጅ መድኃኒት፣ የዚህ ዓለም መድኃኒት። ለዛ ነው መድኃኒ ዓለም የተባለው። ኢየሱስ የዓለም አዳኝ፣ የዓለም ጌታ፣ የዓለም ፈዋሽ፣ የዓለም ንጉሥ ነው። ያንተ ንጉሥ፣ ያንቺ ጌታ፣ ያንተ ንጉሥ፣ ያንተ አምላክ ነው። እሱን ስታምነው ሕይወት ታገኛለህ። አዎ በክርስቶስ ነው ሰላም የሚገኘው። ኢየሱስ ጌታ ነው።
እሱ ከአብ ጋር አስታረቀ። በስጋው መቆረስ ወደ አብ መግባት አገኘ። እሱ በመስቀል ላይ ሞቶ ተፈጸመ ባለ ጊዜ ከአብ ጋር አስታረቀ። እሱን ለሚያምኑ ሁሉ ሕይወት ይሰጣል። ኢየሱስ አሪፍ ያው ነው። የእግዚአብሔር ቃል ያው ነው። ኢየሱስ ያው ነው። አብ ያው ነው። ወልድ ያው ነው። መንፈስ ቅዱስ ያው ነው። አንድ ሥላሴ አንድ አምላክ። ክብር ለኢየሱስ ይሁን። አሜን። እሱ ስጋው ነው፣ ይፈውሳል። በስሙ ለሚያምን ሁሉ የኃጢአት ስርየት ያገኛል። ይህ መድኃኒት ነው። ወገኖቼ ወይ ዓለም ዛሬ እየፈወሰ ያለ እኔም ፈውሶኛል። አሁን ፈውስ ያስፈልገኛል። ነፍሴ ድኗል፣ መንፈሴ ግን ሁልጊዜ የምንሰማው የምናየው ነገር ወገኖቼ ስጋችን መንፈሳችን ይጎደዋል። እንደገና አይምሯችን ይጎደዋል። አይኖቻችን፣ ጆሮቻችን፣ አንደበታችን ወገኖቼ የምንሰማው የምናየውን ነገር ሁሉ ይጎዳል። ግን ሁልጊዜ የሚፈውሰን የእግዚአብሔር ቃል ነው። ሁልጊዜ እግዚአብሔርን ቃል ስናነብ ይፈውሰናል። እንዴት ነው ይፈውሰናል? ያጥበናል፣ ይፈውሰናል። ሐኪም ነው፣ መድኃኒት ነው። እውነተኛ የሆነ ወገኖቼ ወይ ከኤ እስከ ዜድ ያለው እውነተኛ ቪታሚን መጽሐፍ ቅዱሳችን ነው። ለስጋም ለመንፈስም ለነፍስ ፍቱን የሆነ መድኃኒት። እሱን ለሚያነብ ሁሉ አይምሮ ሰላም፣ ልቡ በደስታ ይሞላል። ይገርማል። እስቲ አንብቡትና ሞክሩት። እኔው ውሸታም ነኝ። እኔ እኮ አይቼውን ቀምሼው። ሁለተኛ የነፍስ መድኃኒት ነው። የነፍስ መድኃኒት ነው። የስጋ ብቻ አይደለም፣ የነፍስ መድኃኒት ነው። ቅድም እንዳልኳቸው ሰው ወገኖቼ ሆይ በነፍሱ ክፍል ሶስት ነገር አሉት። ሃሌሉያ። በህይወቱ ምን አለው? ሶስት ነገር አለው። ምን አለው? መንፈስ፣ ነፍስ፣ ጋር አለው። እንደገና በነፍሱ ክፍል ደግሞ ምን አለው? ፈቃድ የሚባል አለ፣ አይምሮ ወይም እውቀት የሚባል አለ፣ ስሜት የሚባል አለ። ስሜታችን ይስቃል፣ ደስ ሲለው ይስቃል፣ ደግሞ ሲያዝን ደግሞ ያለቅሳል። ስሜታችን ነው። ስሜታችን የሚጎዱ ሰዎች አሉ። ሰይጣን ደግሞ በብዙ ነገር ስሜታችን እንዲጎዳ የሚያደርግ። ስሜታችሁ ከተጎዳ ማመስገን አትችሉም። ካዘናችሁ እያለቀሳችሁ እንዴት አመሰግናላችሁ? ስትደሰቱ ደስ ይላችኋል። ደስታችሁም ትገልጹት በዚህ ነው። ይሄ ስሜት ለእግዚአብሔር ፈቃድ ወይም ለእግዚአብሔር ነገር ማስገዛት ይገባናል። ለምን? ኢሞሽን ስንሆን 100% የእግዚአብሔር ፈቃድ እየተከናወነ አይደለም። ወገኖቼ ወይ እግዚአብሔር ወገኖቼ ወይ ይሄ ነፍሳችን ሊፈውስ ይገባዋል። አይምሯችን ሊፈውሰው፣ እውቀትን ሊፈውስ እግዚአብሔር አዲስ እውቀት ሊሰጠን ይፈልጋል። ከአሮጌ ሀሳብ ከአሮጌ አመለካከት ወጥተን በአዲስ እውቀት በአዲስ ሀሳብ በእግዚአብሔር እውቀት እንድንሞላ ይፈልጋል። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል መጽሐፍ ሲናገር ኢሳያ ማለት በምሳሌ ላይ ሲናገር ነፍስ ያለ እውቀት ትሆን ዘንድ መልካም አይደለችም፣ መልካም አይደለም። ለምን? እውቀት እግዚአብሔር ለሰው ልጅ የሰጠው ነው። ዛሬም ማወቅ ነገም ማወቅ አዳዲስ እውቀት ነፍሳችን ደስ ያሰኛታል። ስለዚህ ሰው አይምሮ ሲፈወስ በእውቀት ነው የሚፈወሰው። ክብር ለጌታ እግዚአብሔር። አይምሮአችን ይፈወስ። አሜን። ስለዚህ የነፍሳችን ጠባቂ ነው። መጽሐፍ ሲናገር ነፍሴ ሆይ እግዚአብሔርን ባርኪ፣ ደዌሽን ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት ይላል ዳዊት ሲናገር። እና ነፍሴ ሆይ እግዚአብሔር ምን አድርጊ? አመስገኝ። ለምን? ፈዋሽሽ ማን ነው? ጌታ ነው አለ። ደዌሽን ሁሉ የሚፈውሰው ህይወትሽን ሁሉ ከጥፋት የሚያድነው ማን ነው? ጌታ ነው። ስለዚህ ነው ነፍሴ ሆይ ለምን ታዝኛለሽ ይላል። አንዳንድ ጊዜ ስሜቱ ይወርዳል ዳዊት፣ አንዳንድ ጊዜ ደግሞ ያመሰግናል፣ ምስጋና ያቀርባል። ነፍሴ እግዚአብሔርን አመስግኝ ይላል። ለምን? አጥንቶቼ እግዚአብሔር ባርኩት ይላል። ሃሌሉያ። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ ያዘጋጀን ታላቅ ፈውስ አለ። እርሱም ክርስቶስ ነው። ስሙ ይፈውሳል፣ ስሙ ያድናል፣ ሙሉ ጤና ይሰጣል። ዛሬ ሁላችን ፈውስ የሚያስፈልገን ደካማ ፍጥረቶች ነን፣ ደካማ ነን ወገኖች። አሁን በረታ ስትሉ ነገ የላችሁም። አልጋ ላይ መነሳት እንኳን አትችሉ። ተነስተን እንኳን መራመድ እግዚአብሔር ምሕረት አድርጎልን፣ ተነስተን እንኳን መራመድ ወደ ምስራ መሄድ እግዚአብሔር ካረዳ ይሆን። እጃችን እንኳን ታሞ ወገኖች ወይ እጃችን እንኳን ወደ አፋችን ለመዘርጋት ያለ እጅ አይሆንማ። እንዴት ማን ይመግበናል? አንደበት ይከፈታል፣ እጅ ያቀርባል። ያንንም ደግሞ እነ ጨጓራ እነዚህ ሁሉ ምን ያደርጋሉ? ሁሉም የራሳቸው ድርሻ አላቸው፣ የስራ ድርሻ። ይሄ ሰውነት እንዲንቀሳቀስ የሚያደርጉት ወገኖች ሁሉም ብልቶች ተባብረው በመስራት ሙሉ ጤናማ በመሆን ነው። መንፈሳዊ ጤናማ መንፈሳዊ ጤንነት ስጋዊ ጤንነት ሲኖረን በዚህ ምድር ላይ እንደኛ ደስተኛ የለም። ሀብት አይደለም ጤና የሚሆነው፣ ክብር አይደለም ጤና የሚሆነው፣ ስልጣን አይደለም ጤና የሚሆነው፣ በወንድሞች መከበብ አይደለም ጤና የሚሆነው። ወገኖቼ ወይ እግዚአብሔር ከኛ ጋር ሲሆን ሙሉ ጤና ይሰጠናል። ክርስቶስ በልባችን ሲነግስ እሱ ሙሉ ጤንነት ይሰጠናል። ሙሉ ጤናማ ስንሆን ወገኖቼ ወይ ለእግዚአብሔር ክብር እንኖራለን፣ ለእግዚአብሔር ሕዝብ እንኖራለን፣ ለብዙዎች የምንጠቅም፣ ለብዙዎች ደዎች፣ ለብዙዎች በጨለማ ላሉ ብርሃን፣ ለብዙዎች እናት፣ ለብዙዎች አባት እንሆናለን። ሙሉ ጤንነት ለልጆቻችን ለቤተሰቦቻችን በኢየሱስ ክርስቶስ ስም ይሁን። አሜን። ክብር ለጌታ ይሁን። ሃሌሉያ።
ኢየሱስ ክርስቶስ ያድናል። ስለዚህ ነው መጽሐፍ ቅዱሳችን መንፈሳችን ያው ካደረገ በኋላ ስጋችንን ምን ያርጋል? ይፈውሳል። ነፍሳችን ደግሞ እግዚአብሔር ይፈውሳል። በየለቱ በእግዚአብሔር ቃል ተታደሳለ። በእግዚአብሔር ቃል ለመሞላ በመንፈስ በመሞላ በመንፈስ ቅዱስ በመሞላ በጸሎት በመሆን በእግዚአብሔር ክብር በመሸፈን ሁልጊዜ ጤንነታችንን እንጠብቀው እግዚአብሔር ይፈልጋል። ሃሌሉያ። ሰው በእግዚአብሔር ቃል ሁልጊዜ ካልተደሰተ ወይም ደግሞ ካልታደሰ ሁልጊዜ ወገኖቼው የሚያቆሸው ነገር አለ አይምሮ። ብላክቦርድ በሉት፣ ብላክቦርድ ጽፈን አስተማሪ ከሆነ ጽፈን ለአስተማሪዎች ለተማሪዎች ከጻፍን በኋላ ሌላ እንደገናም ደግሞ ሌላ ፕሮጀክት ወይም ደግሞ ብንፈልግ ወይም ሌላ ለማስረዳት መጀመሪያ አጥፍተን ነው። ካጠፋን በኋላ በዛ በታደሰው ነገር ላይ እንጽፋለን። እንዲሁ ይሄ አይምሮ በየቀኑ የሚሰማው የሚናገረው የምንሞላው ብዙ ነገር። ስለዚህ በእግዚአብሔር ቃል ስናነብ ምን ይሆናል? ይታደሳል አይምሮአችን፣ ነፍሳችን ትታደሳለች፣ ሪፍሬሽ ይሆናል። ስለዚህ ጭንቀት የሚባል ነገር፣ ጨለማ የሚባል ነገር፣ ሁከት የሚባል ነገር ከኛ በሮ ይጠፋል። የእግዚአብሔር ስም የተባረከ ይሁን፣ አሜን። ስለዚህ ነው መጽሐፍ ቅዱሳችንና በልባችሁ ወይም በአይምሮአችሁ መታደስ ተለወጡ ብሎ ሮሜ ምዕራፍ 12 ቁጥር 1 ሁለት ላይ ይናገር እንጂ ይህን ዓለም አትምሰሉ ይላል። መታደስ ያስፈልጋቸዋል ይላል። እንዲሁም በቆላሲያስ ላይ የእግዚአብሔር ቃል የሚናገረው ነገር አለ። ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን ብሎ ይናገራል ጴጥሮስም ሲናገር። እንደገናም ደግሞ በሉቃስ ላይ ደግሞ በነፍሳችሁ ክፍል ፈቃዳችሁ ነው ይላል። ታደሱ ይለናል። ክብር ለጌታ። መታደስ እንደሚያስፈልገን ይናገራል። ኤፌሶን 4:23 ላይ እንዴት መታደስ እንዳለብን የነፍሳችን ክፍል መታደስ፣ በአይምሯችሁ መንፈስ ታደሱ ይላል። ኢየሱስ ያድናል። ስለዚህ ፈቃድ አለን። ፈቃዳችን ለእግዚአብሔር ማስገዛት አለን። በነፍስ ክፍል ምን አለን? አይምሮ አለን። ምን አለን ብለናል? ደግሞ ፈቃድ የሚባል አለን። ከዛስ ምን አለን? ከዛም ደግሞ ስሜት የሚባል ነገር አለን። ፈቃዳችን ለእግዚአብሔር እንድናስገዛ ሁልጊዜ እንድንቀኝ በእግዚአብሔር ቃል በእግዚአብሔር መንፈስ መቀኘት አለን። ምን ማለት ነው? ፈቃዳችን ለስጋችን እንዳናረገው። ለምን ብትሉ ስጋችንን ፈቃድ ካደረግን ወገኖቼ የስጋን ነገር ነው የምናደርገው። ግን ወገኖቼ ፈቃዳችን ለእግዚአብሔር ስናስገዛ እግዚአብሔር ወገኖቼ ቃሉ እንደሚለው ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያንን ሀሳብ እንደ ዕቃ ጦር አድርጋችሁ ያዙት ብሎ ጴጥሮስ አንደኛው ምዕራፍ 4:2 ይናገራል። ሰው የራሱን ፈቃድ ካደረገ በእግዚአብሔር ፊት ተቀባይነት እንደሌለው መጽሐፍ ቅዱሳችን ይናገራል። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ብሎ ጌታ ኢየሱስ ይሄን በቃሉ ይናገራል ምዕራፍ 7:21 ላይ ማቴዎስ ላይ። ስለዚህ ወገኖች ወይ ይሄን ነገር ስንሞላ እግዚአብሔር በየዕለቱ እየሞላን በእውቀት እየሞላን በአይምሮ መታደስ እየሞላን ደግሞ በፈቃዱ የራሱን ፈቃድ በማድረግ እንደገናም ደግሞ ስሜታችን በእግዚአብሔር እውቀት ሲበስል ወገኖቼ ወይ በእግዚአብሔር ቃል ኮንትሮል ሲደረግ ያን ጊዜ እግዚአብሔር በእኛ የጀመረውን ስራ ይፈጽመዋል። አሜን። ኢየሱስ ክርስቶስ ጌታ ነው። ወደ ሶስተኛው ክፍላችን እንሄዳለን።